ሰላም እንዴት ናችሁ? ፍቅረማርቆስ ነኝ። ዛሬም አንድ ቪዲዮ ይዤላችሁ መጥቻለሁ። ለቪዲዮ ከማለፋችን በፊት ግን ቻናሌን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። አሁን ወደ ቪዲዮ እንሂድ። የዛሬው ቪዲዮ የሚሆነው ብዙዎቻችን ያሰለቸን የዩቲዩብ ላይ የሚመጡ ማስታወቂያዎችን ነው። እነሱ እንዴት አድርገን ብሎክ ማድረግ እንችላለን የሚለውን አሳያችኋለሁ። በፒሲ የምትጠቀሙ ካላችሁ በፒሲ አሳያችኋለሁ። በስልክ የምትጠቀሙ ካላችሁ ደግሞ በስልክ አሳያችኋለሁ። ያው መጀመሪያ ማሳያችሁ በስልክ ይሆናል። በፒሲ ማየት የምትፈልጉ ከሆነ ደግሞ እስኪ ወደምታዩት ደቂቃ መሄድ ትችላላችሁ። አሁን ወደ ስልክ እንሂዱ ማለት ነው። ስልክ ላይ የምንጠቀም ሰዎች በራሱ በዩቲዩብ በአፕሊኬሽን ነው የምንጠቀመው። ስለሚመጡ ማስታወቂያዎችን ደግሞ ብሎክ ማድረግ አንችልም። ስለዚህ ሌላ ዩቲዩብ ቫንስን የሚባል አፕሊኬሽን አለ። ሙሉ ለሙሉ ተመሳሳይ ነው ከዩቲዩብ ጋር። ስለዚህ እሱን ዳውንሎድ አድርገን በእሱ እንጠቀማለን ማለት ነው። ዛሬ ምንም አይነት ማስታወቂያ አይመጣብንም ማለት ነው። የአፕሊኬሽኑ ሊንክ ዲስክሪፕሽን ይላችኋል። ከፕሌይ ስቶር ላይ ማግኘት ስለማትችሉ ሌላ አለ። እሱን ዳውንሎድ አድርጋችሁ ኢንስታል ማድረግ ትችላላችሁ ማለት ነው። አሁን እኔ እሱን ኢንስታል አደረገውና ወደ ቪዲዮ ሄዳለሁ ማለት ነው። እንደምታዩት አፕሊኬሽኑን ኢንስታል አደረገው ነው። ቫንስድ ማናጀር ይባላል። ይሄ አሴ ማናጀር ነው የሚያገለግልን። ማለትም ከዚህ ላይ ነው ኢንስታል የምናደርገው አፕሊኬሽኑን እንጂ ዋናው አፕሊኬሽኑ ይሄ አይደለም። ይሄን ኢንስታል እናደርግና ዩቲዩብ ቫንስድ የተባለውን አፕሊኬሽን ዳውንሎድ እናደርገዋለን ማለት ነው። ይሄን ኢንስታል እየሆነ ይገኛል። ጨርስ እንጠብቀዋለን። ጨርስ የተወሰነ ፕሮሰስ አለ እዛ ጋር። እሱን ከጨረስን በኋላ ዩቲዩብ ቫንስድ የሚባለው አፕሊኬሽን ዳውንሎድ እናደርገዋለን ማለት ነው። ይሄን ኦፕን ብየዋለሁ። ዌልካም ይላል። ያው ኢንክሎዝ እንደውና ቫንስድ የሚለው አፕሊኬሽን ከላይ ያለው አፕሊኬሽን ነው። ይሄ እንደምታዩት ግን ኢንስታል ማድረግ አንችልም ለጊዜው። ኖ ማይክሮጂ ይላል። ኖ ማይክሮጂ ማለት ያው ለዚህ ለቫንስድ ወይ ደግሞ ለዩቲዩብ ቫንስድ የሚባለው አፕሊኬሽን ሰፖርተር አለ ማይክሮጂ የሚባል። ስለዚህ እሱን ኢንስታል ማድረግ አለብን። ያው ማይክሮጂ ደግሞ ከቫንስድ ታች ያለችው የሲ ሎጎ ያለባት ማይክሮጂ የምትላለች እሷን ኢንስታል እናደርጋታለን ማለት ነው። እዚህ ጋር እንደምናየው ዳውንሎዲንግ ማይክሮጂ ይላል። ይሄን እስኪጨርስ እንጠብቀዋለን። አሁን ዳውንሎድ አድርጎልናል። ኢንስታል እናድርገው። ቫንስድ ማይክሮጂ ይላል። ይሄን ኢንስታል እንለዋለን። እዚያ ጉግል ፕሌይ ፕሮቴክት ቫንስድ ማናጀር አለው ኢንስታሌሽን ፍሮም ዚስ ሶርስ የሚለውን አለው እንለዋለን። አሁን እዚህ ጋር ኢንስታሊንግ ማይክሮጂ ይላል። ኢንስታሌሽን እስኪጨርስ እንጠብቀዋለን። እዚህ ጋር እንደምናየው ሰክሰስ ኢንስታልድ ማይክሮጂ ይላል። ይሄን ክሎዝ እንለዋለን። አሁን ትንሽ ይጠብቅ። አሁን እንደምናየው ከላይ ኖ ማይክሮጂ የነበረው ኢንስታል ወደሚል ተቀይሯል። ስለዚህ ኢንስታል እንበለው። ከዚህ በኋላ ቹዝ ዩር ፕሪፈርድ ዚም ፎር ቫንስድ ይላል። ላይት ፕላስ ዳርክ ወይ ደግሞ ላይት ፕላስ ብላክ ዚም ምረጡ ያለን ነው። የምንፈልገው መርጠን ኔክስት እንለዋለን። ቋንቋ ምረጡ ይለናል። ያው እንግሊሽ ባይ ዲፎልት አለ። ያው እንግሊሽ እንምረጥና ፊኒሽ እንበለው። እንግዲህ ከላይ ካየነው ዳውንሎዲንግ ስፕሊት ኮንፊግ የሚል ነገር አለ። አንዱ የቫንስድ አፕሊኬሽን ሰፖርተር ነገር ነው። ይሄ ከጨረሰ በኋላ ደግሞ ዳውንሎዲንግ ዳርክ ይላል። እነዚህ ሁለቱ ከጨረሰ በኋላ አንድ አለ። እሱ እንኳን ብዙም አይቆይም። እነሱ ከጨረሰ በኋላ ዩቲዩብ ቫንስድን ኢንስታል ማድረግ እንችላለን ስልካችን ላይ። አሁን ዳውንሎድ እያደረገ ነው ገና። እንደምናየው ዩቲዩብ ቫንስድን ኢንስታል እናደርገው ነው። ይሄን ኢንስታል እንበለው። አሁን ከላይ እንደምናየው ኢንስታሊንግ ቫንስድ ይላል። አሁን እንደምናየው ሰክሰስ ይላል። ቫንስድ ሃዝ ሰክሰስፉሊ ቢን ኢንስታል ላውንች ነው ይላል። ክሎዝ እንበለውና እንክፈተው። ያው እንደምታዩት ዩቲዩብ ቫንስድ ኢንስታል ሆኗል። ይሄን እንክፈተው። ሌተር እንበለው። እንደምናየው ኦልሞስት ከዩቲዩብ ጋር አንድ ፊቸር ነው ያለው። እንዲሁም ይሄ አንዳንድ የተለዩት ነገሮች አሉ። ለምሳሌ ባክግራውንድ ፕሌይ ማጫወት እንችላለን። ለምሳሌ ሙዚቃ እየሰማን ከሆነ ይሄን ክሎዝ አድርገን ሌሎች ነገሮችን ማየት እንችላለን ማለት ነው። ከዚህ በኋላ በዩቲዩብ ቫንስድ አፕ ብትጠቀሙ ምንም አይነት ማስታወቂያ አታገኙም ማለት ነው። እንግዲህ መሞከር ትችላላችሁ። ያስቸግራችሁ ነገር ካለ እዚህ ጋር በስልክ ስትጠቀሙ ኮሜንት ላይ ጻፉልኝ። አሁን ወደ ፒሲ እናልፋለን። እሺ አሁን ደግሞ ወደ ፒሲ መተናል። ፒሲ ላይ እንግዲህ የምንጠቀመው በብራውዘር ነው። እኔ ለማሳያል ክሮም እንጠቀማለሁ። ክሮም እንክፈት። ክሮም ከፍተናል። አሁን የምንጠቀመው ኤዲ ብሎከር አለ። እሱን የኤዲ ብሎከሩን ዲስክሪፕሽን ላይ ቀምጥላችኋል የፒሲው። አሁን ኤዲ ብሎከር ብለን ሰርች እናድርግ ለማሳያ። ከዛም በኋላ ይቻለች ከታች የሃንድ ምልክት ያላትን እሷን እንጫናታለን። ከዛም በኋላ እዚህ ጋር ኤዲ ብሎክ ቤስት ኤዲ ብሎከር ጉግል ክሮም የሚለውን እንጫናለን ማለት ነው። ከዛም በኋላ ይሄን አድ ቱ ክሮም እንለዋለን። ከዛ አድ ኤክስቴንሽን የሚለውን እንደገና እንጫናለን።
እዚህ ጋር እንደምናየው adding to chrome እያለን ነው እዚህ ጋር ደግሞ ቼኪንግ ይላል እንደምናየው AD block is now installed ይላል ስለዚህ ከዚህ በኋላ ማንኛውም የዩቲዩብ ማስታወቂያዎች አያስቸግሩንም ማለት ነው እናንተም እንግዲህ ሞክሩት ያው ያልሰራናችሁ ነገር ካለ ኮሜንት ላይ ጻፉልኝ የዛሬ ቪዲዮ ይመስላል ከተመቻችሁ ላይክ ማድረጋችሁ እንዳለሱ እንዲሁም ቻናሌን ሰብስክራይብ ማድረግ እንዳለሱ በቀጣይ ቪዲዮዎች ከነጋገር ድረስ ቻው